አሁን አሁን ከቤት ሆኖ የእጅ ስራ ውጤቶችን መስራት ብሎም ማህበራዊ ትስስር ገጾችን ተጠቅሞ ለገበያ ማቅረብ እየተለመደ የመጣ አካሄድ ሆኗል። በዚህ ተግባር ውስጥ ደግሞ ራስን ከስራ አጥነት ከማላቀቅ አልፎ ለራስ የገቢ ምንጭ በመፍጠር በርካቶች ተጠቃሚ እየሆኑ ነው። በዚህ መንገድ እየተጓዘች የምትገኘው ናርዶስ ተስፋው በቤት ውስጥ በምትሰራቸው የእጅ ስራ ውጤቶች ገበያውን ከተቀላቀለች ወራቶች ተቆጥረዋል። ለእጅ ስራ ውጤቶች ቀድሞም ቢሆን የተለየ ፍላጎት እንደነበራት የምታነሳው ናርዶስ ልጆቿን ለማሳደግ ከቤት መዋላ ወደ ስራው እንድትገባ ምክንያት እንደሆነ ታነሳለች። የመጀመሪያ ልጅን ስወልዳት ሚዘልን ሰው ስላልነበረ እሷን ለማሳደግ ብያቆምኩት ስራ መስራት ደስ ስለሚለኝ ለምን አልሞክረውም ብዬ እንዳጋጣሚ ፎቶን ፌስቡክ ላይ ለጠፍኩት። ከዛ አንድ ልጅ ኦርደር አረገችኝ፣ 6 ስራ ኦርደር አረገችኝ። የሷን ባሪፍ ሁኔታ ሰራውላት። ከዛ በተለያዩ ፔጆች ላይ እንደናቶ ጎች መርካቶ ገበያ ምናምን የሚሉት ፔጆች ላይ እነሱ ላይ በማስተዋወቅ ኦርደር በደንብ መምጣት ሲጀምር ስራውን እንተናልኩት ማለት ነው ቀጠልኩት። ራስዋን አሰልጥና ወደ ስራ የገባችው ናርዶስ የተለያዩ ለቤት ማስዋቢያ የሚሆኑ የእጅ ስራ ውጤቶችን ትሰራለች። በእርግጥ ስራውን ስትጀምር ጥሬቃዎችን በመትፈልገው ልክ አለማግኘትና ሌሎች ተግዳሮቶች ቢገጥሟትም አበረቷት እንጂ ከመንገዷ አላስቆሟትም። በብዛት የምሰራቸው እነዚህ በስቲክ የሚሰሩትን ነገሮች የተለያዩ ጌጣጌጦች እንደምታያቸው የተለያዩ ጌጣጌጦች እየተጨመረባቸው እንደ ሰው ፍላጎት እንደሱ ሰራሉ። እንደዚህ አይነት ትላልቅ ነገሮች ደግሞ ለፎቶ ቤት ለጸጉር ቤት የሚሆኑ በቃጫ የሚሰሩ የተለያየ ቀለም እየተደረጉ በቃጫ የሚሰሩ ነገሮችን እሰራለሁኝ። የተለያዩ ዩቲዩቦች ላይ የተለያዩ ቪዲዮዎች አያለሁኝ። ቪዲዮቹን አይቼ ራሴ ሞክራቸዋለሁኝ። እስኪመጡልኝ ድረስ በደንብ ሞክራቸዋለሁኝ። ቲክቶክ ላይም ብዙ አፍሪካኖች ሲለቁት እሱን እያየሁኝ ወደኛ እንትን እያልኩኝ ስራውን እሰራለሁ ማለት ነው። ለሰው ለመታመን ኦርደር ቅድሚያ ቀብድ ስጡን ስላቸው ቀብድ አምኖ ለመስጠት ያ ችግር ነበረ። ከዛ ከልጆች ጋር እንዳልኩሽ ልጆች ይዤ ስለምሰራ ከልጆች ጋር ትንሽ ውጣ ውረድ ነበረው። ቤተሰቦች እያገዙኝ ነው ልጆቹን በመያዝ ምን በማለት ያ ውጣ ውረድ ነበረው። አሁን ትንሽ እየለመደ እየመጣ ነው። አሁን ላይ ልጆቿን ከማሳደግ ጎን ለጎን የምትሰራቸው የእጅ ስራ ውጤቶች ገበያ ላይ ተፈላጊ መሆኑን የምታነሳው ናርዶስ የምትሰራቸውን ስራዎች በማህበራዊ ትስስር ገጾች ለገበያ ታቀርባለች። አነስ አነስ የሚሉት 1000 ብር አሉ። ተለቅ የሚሉት ሳይዞች ደግሞ እነሱ 5000 ብር እንደየሳይዛቸው ስለሚተልቅ 5000 ብር ማለት ነው። የተለያዩ ፌስቡክ እንትኖች ላይ ቲክቶኮች ላይ እየለቀኩኝ ስራዬን በኦንላይን ነው እያቀረብኩኝ ያለሁት። በዛ አይነት ነው ተደራሽ እያደረኩት ያለሁት። አም ሰዎቹ እየፈለጉ ነው። ሰው ከሰው እያየ በጣም እየፈለገ እያዘዘ ነው። እናቶች ልጆች በማሳደግ ሂደት ውስጥ ከቤት እንደሚውሉ የምታነሳው ናርዶስ የስራ ፍላጎት ካላቸው ግን ልጆች ከማሳደግ ጎን ለጎን በቤት ውስጥ ለራስ ስራ መፍጠር ጊዜው የሚጠይቀው ተግባር መሆኑን ትናገራለች። በጣም ውጤታማ መሆን እንችላለን፣ መስራት እንችላለን። እንደውም መስራት አንችልም ብለን አስበን ልጆች ይዘን ቁጭ ብለን የባሎቻችንን ጅም ለምንጠብቀው እናቶች ማስተላለፍ የምንፈልገው ነገር አለ። በተለያዩ በትንሽ ነገሮች ተነስተን ከባል እጅ ከመጠበቅ ብዙ ነገሮችን ውጤታማ መሆን እንችላለን። ልጆቻችንን ጎን ለጎን እያሳደግን ቤቶችን ውስጥ እንደዚህ አይነት ነገሮች፣ የእጅ ስራ ቦርሳዎች፣ በጣም ብዙ ነገሮች አሉ። ሶሻል ሚዲያውን ለጥሩ ነገር ብንጠቀምበት ብዙ ነገሮች እያየን ራሳችንን ውጤታማ ማድረግ እንችላለን።